ሰላም ደምን ቆያችሁን ውድ ኢትዮጵያውያን ለወቅታዊና ታማኝ መረጃዎች ፍላጎታችሁ የምትመርጧ ቻናላችን ላይ ተገኝታችኋል። በዚህች መሰናዷችን አውቶቡስ ጠፌ ማሳሰቢያ እንደደረሳቸው ፕሬዝዳንት ኢሳያስ ስለመከሰሳቸው በቤንች ሸኮ ዞን 12 አርሷደሮች ስለመገደላቸው እንዲሁም በዶናልድ ትራምፕ ምክንያት ከወላጆቻቸው ተለያይተው ስለቀሩት 545 ህጻናት በዝርዝር የምናስቃኛችሁ ይሆናል። እስከ ፍጻሜው አብሮነታችሁን እንድታውሱን በአክብሮት እየጠየቅን ላይክ እና ኮሜንት በማድረግም ገንቢ ድጋፋችሁን እንድታደርሱን ለማስታወስ ወደድን። በመቀጠል በቀጥታ ወደ ዝርዝሮቹ እናልፋለን። አቶ ሙስጠፌ ማሳሰቢያ ደረሳቸው። ሶስት አባሎች አላግባብ ታስረውብኛል። የነዚህን አባሎች ስራት ጉዳይ በሰላማዊ መንገድ ተዋይቼ ለመፍታት ዝግጁ ነኝ። ያይም አይሆን ከሆነ ግን ጉዳዩን ወደ ፌደራል መንግስት ለመውሰድ እገደዳለሁ በማለት ኦብነግ ማሳሰቡን ቢቢሲ በዛሬው ዘገባው አስነብቧል። ዮጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ሶስት ከፍተኛ አመራሮች መታሰራቸውን የፓርቲው ቃል አቀባይ አብዱል ከድር ሐሰን ኢርሞጌ አዳኒ ለቢቢሲ ተናግረዋል። በሶማሌ ክልል በፖሊስ ቁጥጥር ስር የዋሉትም የቆራሄ ዞን ሊቀመንበር መሐመድ ጅግሬ ገመዲድ፣ ምክትላቸው ተማም መሐመድ ማህሙድና የማዕከላዊ ኮሚቴ አባሉና ለረጅም ዓመታት በፓርቲው በስራ አስፈጻሚነት የሰሩት መሐመድ ኢብራሂም ሙርሳል ናቸው። የሶማሌ ክልል ፕሬዝዳንት ጽፈት ቤት ምክትል ኃላፊ ዑመር ፋሩቅ ወርፋ በበኩላቸው ለቢቢሲ ሶማሊኛ በሰጡት ቃል ግለሰቦቹ በቁጥጥር ስር መዋላቸውን አረጋግጠዋል። ፓርቲው በትዊተር ገጹም ላይ እንዳሰፈረው በትናንትናው ዕለት ጥቅምት 11 2013 ዓ.ም ተመረጥ ልዩ ፖሊስና የቀብሪ ዳር ፖሊስ መሐመድ ኢብራሂም ሙርሳልን በቁጥጥር ስር አውሏቸዋል። ሌሎቹ አመራሮች ደግሞ ጥቅምት 10 2013 ዓ.ም ተመረጥ በቁጥጥር ስር መዋላቸውን አስፍሮ ኦብነግ ሰላሙን እያከበረ መሆኑ ክልሉን አበሳጭቷል ብሏል። ሶስቱ የፓርቲው ባለስልጣናት በቁጥጥር ስር መዋላቸውን ማስመልክቶ ህገ ወጥ ነው በማለት ቃል አቀባዩ አስተያየታቸውን ሰጥተዋል። ከሶስት አስርት ዓመታት በላይ በትጥቅ ትግል ላይ የነበረው ግንባሩ በሰላማዊ መንገድ ለመታገል ከመንግስት ጋር የሰላም ስምምነት የተፈረመው ከሁለት ዓመት በፊት ጥቅምት 11 2010 ዓ.ም በአስመራ ነበር። ይህንንም በማስመልከት በቀብሪ ዳር ከፍተኛ የደስታና የድጋፍ ሰልፍ ከሰሞኑ ተካሂዷል። ከዚህም በተጨማሪ በቀብሪ ዳር በተከታታይ ኮንፈረንሶችና ስብሰባዎችን ፓርቲው ያካሄደ ሲሆን እነዚህን ስብሰባዎችም ለማካሄድ ከከተማዋ ምክር ቤት ፍቃድ ማግኘታቸውን ቃል አቀባዩ ይናገራሉ። አቶ መር በበኩላቸው ስብሰባው እንደሚደረግ የአካባቢው መስተዳደር እውቅና እንዳልነበረው ተናግረዋል። ከዚህ በተጨማሪ በአሁኑ ወቅት የኮሮና ቫይረስ ስርጭት እየተስፋፋ ባለበት ወቅት አስፈላጊው የመከላከል ጥንቃቄ ሳይደረግ በርካታ ሰዎችን በመጥራታቸው ስብሰባው እንዲበተን መደረጉን ገልጸዋል። ሐላፊው አክለውም ለተሰብሳቢዎቹና አመራሮቹ የሚያደርጉት ውይይት ህገወጥ መሆኑ ሲነገራቸውም ለመቀበል ፈቃደኛ ለመሆናቸው ተናግረዋል። እንዲሁም ወደ መሰብሰቢያ አዳራሹ እንዳይገቡ በሚከለከሉበት ወቅትም በኃይል ጥሰው ለመግባት መሞከራቸውን ገልጸዋል። ቃል አቀባዩ በሐላፊው አባባል አይስማሙም። በወቅቱም ህገወጥ የሆኑ እንቅስቃሴዎች እንዳልተፈጠሩ እንዲሁም የደረሱ ችግሮችም ሆነ ጉዳቶች አለመኖራቸውን አስረድተዋል። በአሁኑ ወቅት በፓርቲያቸው በክልሉ መንግስትና በፌደራል መንግስት መካከልም ድርድሮች እየተካሄዱ መሆኑን ገልጸው በውይይት እንደሚፈታም ተስፋ እንደሚያደርጉ ለቢቢሲ ገልጸዋል። ኦብነግ በሰላማዊ መንገድ ለመታገል ስምምነት ከተፈረመ በኋላ በምርጫ ቦርድ ህጋዊ ሰውነት አግኝቶ የህዝቡን ጥቅም ቅድሚያ በመስጠት በክልሉ እየተንቀሳቀሰ እንደሚገኝም ተናግረዋል። ባለፉት ጊዜያትም ውስጥ ከክልሉም ሆነ ከፌደራል መንግስት ጋር ተባብረው እየሰሩ እንደሚገኙም ገልጸዋል። ሆኖም ባለፉት 3-4 ወራት ግን ከክልሉ መንግስት በኩል ፓርቲያቸውን ኢላማ ያደረጉትን ኮሳዎች እንዳሉ ገልጸው በአጠቃላይ በክልሉ ውስጥ ያለው የመንግስትና ፓርቲያቸው ግንኙነት ሰላማዊ ቢሆንም በአንዳንድ አካባቢዎች ፍጥጫና ትንኮሳ መኖሩንም አስረድተዋል። በሰላማዊ መንገድ እየታገልን ያለነው ከክልሉም ሆነ ከፌደራል መንግስት ጋርም ተባብረን መስራት እንፈልጋለን። ማንኛውንም አይነት ትንኮሳም ሆነ ጥቃት በምንም መንገድ አስፈላጊ አይደለም። እኛ ሁሌም ቢሆን ለመተባበር ዝግጁ ነን ይላሉ። በፓርቲያቸውና በክልሉ መንግስት መካከል ስላለው አለመግባባት ዋነኛ ምክንያቶች የሚሏቸውም የክልሉ መንግስት የመንግስት ተቋማትን ህገወጥ በሆነ መንገድ በመጠቀም ኢላማ አድርገውናል ይላሉ። ኦብነግ የአመራሮቹና የባለቶቹ መታሰር በውይይት ሊፈታ እንደሚችል ገልጾ ጉዳዩ በሰላም መቋጨት ካልቻለ ግን ወደ ፌደራል መንግስቱ ሊወስደው እንደሚችል አሳውቋል።
ፓርቲያቸው ከክልሉም ሆነ ከፌደራል መንግስት ጋር በሰላማዊ መንገድ ተባብሮ ለመስራት ያሉትን ችግሮች ህጋዊና በሰለጠነ መንገድ ለመፍታት ጽኑ ቁርጠኝነት እንዳለውና በዚህ መንገድ እየሰራም እንደሆነ ይናገራሉ። በአሁኑ ወቅት በኮሮና ቫይረስ ወረርሽኝ ምክንያት ኢትዮጵያ አራዘመችው ምርጫ ላይ ለመሳተፍ እየተዘጋጁ መሆኑን የገለጹት አቶ አብዱል ከድር በሰላማዊ ሁኔታ መታገል እንደሚፈልጉና መፍታትም እንደሚቻል ገልጸዋል። ግንባሩ በክልሉ ብቻ ሳይሆን በሀገር አቀፍ ሁኔታ በዲሞክራሲያዊና ሰላማዊ በሆነ መንገድ እየተንቀሳቀሰ የበኩሉን አስተዋጽኦ ለማድረግም ዝግጁነት እንዳለው አጽንኦት በመስጠት ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የታዩ መሻሻሎች በጎ እንደሆኑ የሚናገሩት ቃል አቀባዩ በአሁኑ ወቅት በአገሪቷ ውስጥ የተንሰራፋውን ግጭቶች በሰላማዊ መንገድና በድርድር መፍታት ይቻላል ብሎ ፓርቲያቸው እንደሚያምንና የብሔራዊና የብሔሮች ውይይትም አስፈላጊነትን አስምረዋል። ኦብነግ ከኢትዮጵያ ለመገንጠል ትግል ያደርጉ ከነበሩ አማጺ ቡድኖች መካከል አንዱ ሲሆን የተመሰረተው በጎርጎሮሳውያኑ 1984 ነው። ቡድኑ እስከ ቅርብ ጊዜ ድረስ በኢትዮጵያ መንግስት ሽብርተኛ ተብለው ከተሰየሙ ቡድኖች ዝርዝር ውስጥ ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ 3 የፖለቲካ ቡድኖች ከሽብር ቡድን ዝርዝር ውስጥ በፓርላማ ውሳኔ እንዲወጡ ከተደረገ በኋላ በውጭ የሚገኙ የታጠቁ ተቃዋሚዎች ወደ ሀገር ቤት መመለሳቸው ይታወቃል። ፕሬዝዳንት ኢሳያስ ተከሰሱ። የድንበር አግደው የጋዜጠኞች መብት ተሟጋች ቡድን በመህፃሩ RSF የስዊድን ቅርንጫፍ ከአቃቢያነ ህግ ጋር በስዊድናዊ ኤርትራዊው ጋዜጠኛ ዳዊት ይስሐቅ ስር የኤርትራ መንግስት በሰብአዊ መብቶች ጥሰት መክሰሱን ዶቼቬሌ ዘግቧል። ድርጅቱ ከአቃቢያነ ህግ ጋር ያቀረበውን አቤቱታውን ያዘው ማመልከቻ በቀጥታ የኤርትራው ፕሬዝዳንት ኢሳያስ አፈወርቂን እንዲሁም የውጭ ጉዳይ ሚኒስትሩን ጨምሮ ሌሎች 7 የኤርትራ ከፍተኛ ባለስልጣናትን የሚመለከት መሆኑን የፈረንሳይ ዜና አገልግሎት AFP ዘግቧል። ይሄው ለፖሊስ የተሰጠው ማመልከቻ ባለስልጣናቱን በሰባይነት ላይ በተፈጸሙ ወንጀሎች በግዳጅ በመሰወር በማሰቃየትና በማፈን ይከሳል። በማመልከቻው ፊርማቸውን ካኖሩት መካከል የሰባይ መብቶች የሰላም የኖቤል ተሸላሚ ሽሪን ኤባዲና፣ የቀድሞዋ የተባበሩት መንግስታት የሰባይ መብቶች ኮሚሽነር ናቪ ፒላ ይገኙበታል። ጋዜጠኛ ዳዊት ኢሳቄ ታሰረው በኤርትራ የፖለቲካ ተሐድሶ የሚጠይቁ ጽሑፎችን ሰቲት በተባለው ጋዜጣው ማውጣት በጀመረ በጥቂት ጊዜያት ውስጥ በጎርጎሮሳውያኑ መስከረም 23 2001 ዓ.ም ተመረተ ነበር። RSF እንደሚለው ዳዊትና አብረውት የተያዙት የሥራ ባልደረቦቹ በአለማችን ለረጅም ጊዜ ታሰሩ ጋዜጠኞች ናቸው። በኤርትራ የትጥቅ ትግል ወቅት በጎርጎሮሳውያኑ 1987 ስዊድን የተሰደደው ዳዊት በጎርጎሮሳውያኑ 2001 ነበር የሀገሪቱ የመገናኛ ብዙሃን ምህዳር ቅርጽ እንዲይዝ ለማገዝ ወደ ሀገሩ የተመለሰው። በቤንች ሸኮ ዞን 12 አርሷደሮች ተገደሉ። በደቡብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጣቂዎች 12 ሰዎች ገደሉ። የወረዳው ባለስልጣናት ማንነታቸው ያልታወቀ ያሏቸው ታጣቂዎች ግድያውን ባለፈው ሰኞ ምሽት በወረዳው ሹቢ በተባለ የገጠር ቀበሌ ውስጥ መፈጸማቸውን ተናግረዋል። ታጣቂዎቹ በቀበሌው በሚገኙ መንደሮች በድንገት በከፈቱት የተኩስ ሩምታ አንድ ህፃንን ጨምሮ 12 ሰዎች ሲገደሉ ሌሎች 5 ሰዎች መቁሰላቸውን ነው የጉራ ፈርዳ ወረዳ ፖሊስ ዋና አዛዥ ኢንስፔክተር በቀለ በየነ ለዶቼቬሌ በስልክ ያረጋገጡት። ጥቃቱ የደረሰባቸው በሙሉ አርሶ አደሮች ናቸው። ባልታሰበ ሰዓት ምሽት በየቤታቸው ተቀምጠው ባሉበት ወቅት ነው የተገደሉት። አሁን የወረዳ የክልልና የፌደራል የጸጥታ ኃላፊዎችና የሰራዊቱ አባላት በስፍራው ደርሰን አካባቢውን እያረጋጋን እንገኛለን ብለዋል። ከትናንት በስቲያም የሟቾቹ አስክሬን እንዲቀበር የቆሰሉትም ወደ ሕክምና እንዲወሰዱ አድርገናል። አካባቢው እስካሁን ሰላማዊ የተረጋጋና የልማት ቀጠና ነበር የሚሉት የቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሪያማን በበኩላቸው በአሁኑ ወቅት ጥቃት አድራሾቹን ለመያዝ በዞኑ የኮማንድ ፖስት አማካኝነት የተቀናጀ የጸጥታ ኃይል ክትትል በማድረግ ላይ ይገኛል ብለዋል። የቀድሞ የቤንች ማጂ ዞን መስተዳደር ምራቦሞና ቤንች ሸኮ ዞን በሚል ለሁለት ሲከፈል የጉራ ፈርዳ ወረዳ በየትኛው የዞን መስተዳደር ይጠቃለል የሚለው ጥያቄ የአካባቢው ፖለቲከኞችን ሲያነታርክ መክረሙ ይታወሳል። የአሁኑ ጥቃት ከወረዳው የአከላለል ጥያቄ ጋር የተያያዘ መሆን አለመሆኑ እስካሁን የታወቀ ነገር ባይኖርም የዞን ባለስልጣናት ግን ጥቃት አድራሾቹ ለውጡን ለማደናቀፍ የሚሰሩ ቡድኖች ናቸው እንደሚሉ ዶቼቬሌ በዚሁ ዘገባው አስነብቧል። ለመጨረሻ ያዝንላችሁ መረጃ ደግሞ ያነጋጋሪው የዶናልድ ትራምፕ ጉዳይ ነው። በትራምፕ ምክንያት 545 ህጻናት ከወላጆቻቸው ተለያይተው ቀርተዋል።
ስደተኛ ጠል እንደሆነ የሚነገርላቸውና እርሳቸውም ይሄንኑ በተደጋጋሚ ያቀነቀኑት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ መሪነት እንደመጡ ብዙም ሳይቆዩ ነበር በድንበር ላይ ጥብቅ ክትትል እንዲደረግ ትዛዝ የሰጡት። የአሜሪካን ድንበር አቋርጠው በሜክሲኮ በኩል የሚገቡ ስደተኞች ላይ ከባድ የሚባል እርምጃ በመውሰድ ወላጆችን ከልጆቻቸው መለየትን ፍልሰትን ለማስቆም እንደሁነኛ አማራጭም ተጠቅመውበታል። ህፃናትን ከወላጆቻቸው የመለየቱን ተግባር በፖሊሲ ለማስደገፍ የአሜሪካ ባለስልጣናት የሙከራ መርሃ ግብር ያሉት ትግስት የለሽ ፖሊሲ ወይም ዜሮ ቶለራንስ ፖሊሲ ተግባራዊ ሆኗል። ፖሊሲው እንደ አውሮፓውያን አቆጣጠር 2018 ግንቦት ወር ላይ ተግባራዊ ከሆነ በኋላ በዚህ ፖሊሲ ምክንያት 2342 ስደተኛ ልጆች ከወላጆቻቸው እንዲነጠሉ የተደረገ ሲሆን ፖሊሲው ተግባራዊ ከመሆኑ በፊት በነበሩት ጥቂት ወራት ከወላጅ ተነጥቀው እንዲለያዩ ከተደረጉት ጋር በድምሩ 4100 ልጆች ያለወላጅ በማሳደጊያ ማዕከላት እንዲሆኑ ሲደረጉ ወላጆቻቸው አንድም ወደ መጡበት ሀገር ተመልሰዋል አሊያም ለእስር ተዳርገዋል። ከትናንት በስቲያ ማክሰኞ ጥቅምት 10 ቀን 2013 ዓ.ም በወጣ አንድ መግለጫ ከወላጆቻቸው እንዲለዩ ከተደረጉት ልጆች መካከል የ545ቱ ልጆች ወላጆች ሊገኙ እንዳልቻሉ ተገልጿል። የአሜሪካ የፍትሐ ብሔር ነጻነት ህብረት የ545 ልጆች ወላጆች በትራምፕ አስተዳደር ጭካኔ የተሞላበት የቤተሰብ መላየት ተግባር በግዳጅ ከተለዩ በኋላ እስካሁን እንዳልተገኙ ለፍርድ ቤት ሪፖርት አድርገናል ሲል በትዊተር አድራሻው አሳውቋል። እንደ ሲጂቲኤን ዘገባ አሜሪካ ፖሊሲ ቀርጻ ልጆችን ከወላጆቻቸው መለየት የመጀመሯ ዜና በወቅቱ በሀገር ውስጥም በውጭም ከፍተኛ ትችት አስከትሎ ነበር። ፖሊሲው ተግባራዊ ከሆነ ከስድስት ሳምንታት በኋላ ግን በህገወጥ መንገድ ወደ ሀገሪቱ የገቡ ወላጆች ልጆቻቸውን አደጋ ላይ እስካልጣሉ ድረስ ቤተሰብን የመለያየት ተግባሩን አስተዳደራቸው እንደሚያቆም ገለጹ። አብዛኛው መገኘት ያልቻሉ ወላጆች ወደ መጡበት ተመልሰው ወይም ዲፖርት ተደርገው ሊሆን እንደሚችል ይታመናል ብሏል ሲኤንኤን ባወጣው ዘገባ። ወላጆቹን ለማግኘት ብዙ ጥረት ሊደረግ እንደሚገባ የአሜሪካ የፍትሐ ብሔር ነጻነት ህብረት አሳስቧል። ምንም እንኳን የኮሮና ቫይረስ ወረርሽኝ ሁኔታዎችን ፈታኝ ቢያደርግም የጠፉትን ወላጆች የማፈላለግ ስራ እየተከናወነ እንደሚገኝ ተዘግቧል። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መሰናዶዎች እንዳልፏችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።